እሺ ሰላም እንዴት ናችሁ? ይሄ ጃንጎ ፓርት 5 ነው። በዚህኛው ሌሰን የምንመለከተው how can we render the data from the model ከሞዴል እንዴት ነው ዳታዎችን ሬንደር ማድረግ የምንችለው? how can we render it ዳታዎችን እንዴት ነው ቅድም ክሬት ያደረግናቸው አለ እዚህ ጋር ሜምበር ሚል ክሬት አድርገናል ማቱ እሱን ምትል እንዴት ነው ሬንደር ማድረግ የምንችለው እንዴት ነው አክሰስ ማድረግ የምንችለው የሚለውን እንመለከታለን። እሺ ቀላል ነው። ባጭሩ እንሄዳለን ቪው ላይ from those models import member እዚህ ጋር ክሬት ያደረግነው ሜምበር ምትላለች ይሄ ሞዴላችን ነው። እሱን ኢምፖርት እናደርጋለን ቪው ላይ is all about MVT model view template MVT Django ምትላለች እቺ ማርሳት የለባችሁ እናቱ ላይ ላስቀምጥላችሁ model view templates model that is it view that is it ማለት ሞዴል ማለት ይሄን አክሰስ ያደረገን ያለው ሞዴል ስቶፕ ይዋል ቪው ደግሞ የምንለው ሎጂኩን የምንሰራበት ቦታ ነው። ይሄ ነው ሎጂኩ የሚሰራበት ቦታ አሲን ፓኬት ቴምፕሌት የምንለው ይሄ ነው። index.html እና የምንላቸዋለን ቴምፕሌት ክሬት አድርገናል እዚህ ጋር ማለት ነው። እሺ ከዛ በኋላ የምናደርግለታለን መጀመሪያ እዚህ ጋር ማለት እንችላለን ዝም ብለን ቫልዩዎቹን from member ከሚለው ሞዴል ሬንደር ማድረግ እንችላለን። በዚህ ጋር ሬንደር ወይም ደግሞ ጌት ማድረግ እንችላለን። my members ብለን my members ከዛ member objects.all ቫልዩዎቹን ነው የምፈልገው member ክሬት ያደረግነው ሞዴል አለ ኦብጀክትስ ካሉት ውስጥ ኦብጀክቶች ውስጥ ሁሉንም ማለት ፈርስት ኔም ሆነ ፊልተር ሳናደርግ ማለት ነው ሁሉንም ያሉትን ኮንቴንቶች በሙሉ ፈርስት ኔም ላስት ኔም ሁሉንም ጌት ማድረግ እንፈልጋለን። ግን የምንፈልገው ምንድነው ቫልዩዋቸውን ነው ማለት ነው። ቫልዩዋቸውን ነው ክሬት ጌት ማድረግ የምንፈልገው። ከዛ በኋላ ኮንቴክስት ብለን my members ይህ ማለት ምን ማለት ነው ትርጉሙ? ወደ HTML ፓስ ማድረግ እንፈልጋለን። ይሄኛው ቫልዩዎቹን ጌት ያደረግናቸውን ቫልዩዎች my member ላይ ያስቀመጥነው ስታቲካሊ ቫልዩዎች ሁሉንም እዚያ ማለት ይሄ ክሬት ያደረግናቸው ቫልዩዎቹ ማለት ነው። እነዚህ ማቱ የሚባሉ ናቸው ቫልዩ እነዚህን ጌት አድርገን እዚህ ላይ ዲስፕሌይ ማድረግ እንፈልጋለን። ስለዚህ ኮንቴክስት እንልና my members ከዛ ፓስ እናደርግ በአሴ ፎርም ኮንቴክስት ብለን ፓስ እናደርጋለን። ልክ እዚህ ላይ እንደምታዩት ማለት ነው። ኮንቴክስት ብለን ፓስ ካደረግን በኋላ አሁን index.html ላይ አክሰስ ማድረግ እንችላለን ማለት ነው። እዚህ ጋር ፓስ ስላደረግን ኦኬ let's do it መጀመሪያ for x in my members ማለት እዚህ ጋር ክሬት ያደረግናት ማለት ነው። ጌት አድርገናል ፓስ አድርገናል
as in my members as in my members ኢንፎርሜሽኖችን ፓስ እናደርጋለን። አክሰስ ለማድረግ እዚህ ጋር ለምሳሌ ቦል ካለ እዚህ ጋር ምንድን ነው ቦል ነው የምንለው። ይህ ማለት እዚህ ጋር as in my members በሚል ፎርም ነው my membersን በዚህኛው ፎርም ነው አክሰስ የምናደርገው። ይሄ የፈለጋችሁትን ስም ማድረግ ይቻላል ማለት ነው። ደግሞ እዚህ ጋር my members ስላልኩ እዚህ ጋር my members for x in my members and for ከዛ በኋላ ካረግን በኋላ አሁን አክሰስ ማድረግ እንችላለን ማለት ነው። ለምሳሌ ስፓን እናደርጋትና ወደ ሴም ላይ እንዲህ እንደዚህ አድርገን አክሰስ የምናደርግበት ኤክስ ዶት ብለን ምንድን ናቸው እዚህ ጋር ክሬት ያደረግነው ፈርስት ኔም እና ላስት ኔም ነው። ስለዚህ ፈርስት ኔም span x dot else last እዛ ማቶሱን ዲስፕሌይ አደርግልናል ማለት ነው። ላስት ኔም ኦኬ እንሞክረው። እሺ ኦ ማይ ጋድ ሶሪ እዚህ ጋር መስጠት የሰራም ኢንድ ፎር እንደዛ ይባላል። ማቶሱ that is it rendering የምንለው ይሄ ነው ማለት ነው። እዚህ ጋር prepare templates in the view ምናምን የሚለው ይሄኛው ነው። ስለዚህ አሁን ምን አደረግን? ባጭሩ ቅድም ሞዴል ክሬት አደረግን my members የሚል members የሚል ክሬት አደረግን ሞዴል ላይ። ከዛ ሬጂስተር አደረግነው። ለምን ክሬት ካደረግን በኋላ ማይግሬት አደረግነው ምን ብለን ፓይተን manage make migrations አለን። ከዛ ማይግሬት አደረግነው። ካደረግነው በኋላ ሬጂስተር አደረግነው። ሬጂስተር ካደረግን በኋላ ሱፐር ዩዘርን ክሬት አድርገንለታል። ምን አድርገን ክሬት ሱፐር ዩዘር ብለን የጃንጎ አድሚንን አክሰስ ለማድረግ ማለት ነው። እና ሬጂስተር ካደረግነው በኋላ እዚች ላይ ይመጣልናል። ከዛ በኋላ ሲመጣልን ሜምበር የሚለውን እዚች ጋር አስ ሳምፕል ዝም ብለን አደረግን የፈለግነው ማለት ነው። ቫልዩዋት ካደረግን በኋላ ማቶሱ ነው የምትል ሬጂስተር ካደረግን በኋላ እዛው ሜምበር ላይ ክሉት ካደረግን በኋላ አክሰስ ማድረግ ፈለግን። አክሰስ ለማድረግ ምንድን ያደረግነው ቪው ላይ መጣን። ሜምበርን ኢምፖርት አደረግን። ጌት አደረግን ፍሮም ሜምበርስ ያሉትን ኦብጀክቶች ፈርስት ኔም እና ላስት ኔም ከዛ ወደ ኤችቲኤምኤላችን ፓስ ማድረግ ስለፈለግን as in my members ፓስ አደረግን። ከዛ እዚህ ጋር መተን for x in my members ያሉትን ኦብጀክቶች መጠቀም ስለፈለግን እናደርጋለን for x ወይም ደግሞ for y for Mr. Z ምናምን የፈለግነው እና in my members የፓይተን ላንጉዌጅ is ዳይናሚክ ማድረግ ስለፈለግን ነው። ዌብሳይቶችን ዳይናሚክ ማድረግ ስለፈለግን ፓይተን ላንጉዌጅን in the HTML ፔጅ በዚህ መልኩ መጠቀም እንችላለን ማለት ነው። for x in my members ለመጠቀም ምን እናደርጋለን? እቺኛዋ ታስፈልገናለች። ብራኬት ክሬት እናደርግና እንደዚህ አይነት ነገር ማለት ነው። እቺኛዋ
ብራኬት ሳትሆን ስትሪንግ ነገር ነው እሷን። ከዛ ሞጁለስ እንጠቀማለን። እዛ ላይ ፓይተን ላንጉጅ እንጽፋለን ፎር ኤክስ ኢን ማይ ዩኒቨርስ። ከዛ ኢንድ ፎር እንዘጋዋለን ማለት ነው ፎርን። እዚያ ሞጁለስ አለ። ከዛ እነዚህን ለመጠቀም ሁለት ስትሪንጎችን ክሬት እናደርግና ምንድነው ስም ስጧት ብራኬት። እዛ ውስጥ ኤክስ ዶት ፈረስት ኔም ኤንድ ላስት ኔም እዚህ ጋር ያለውን እንጽፋለን ማለት ነው። ፈረስት ኔም ኤንድ ላስት ኔም ይህ ማለት እዚህ ጋር ክሬት ያደርግነው ማለት ነው። ፈረስት ኔም ላስት ኔም ብለን እንጠቀማለን። በዛ መልኩ ሬንደር ማድረግ እንችላለን። ቀጣይ ደግሞ ከኤችቲኤምኤል ፋይል ወደ ሞዴል ፍሮም ቴምፕሌት ቱ ሞዴል ያለውን ፎርም እናያለን ማለት ነው። አመሰግናለሁ።